እግዚአብሔር ተገለጠ ዋቀዩ ሙለጥ የማንም ታላቅነት አይታወጅ ጉድነ እኛዮ ሙለጥነት ድዋ ሙለጥ ታላቅነትን በኢየሱስ ስም እናውጃለን ጉድነ ከመቃ ኢየሱስ ክርስቶስ ይንይድባን ታላቅ አምላክ ይሁን እግዚአብሔር ስም ይብሩክ ይሁን ዋቀ ጉዳታ ተቆፍታ ገለኒ ሲፋት ክብሬን አሳየን ችግረኛውን ከችግሩ እንድትረዳው ይህንን ስለምታደርግ ተመስገን ከነዋን ነገቱ ገለኒ ሲፈታ በጌታ በኢየሱስ ስም መቃጎፍታ ከኛ ኢየሱስን አሜን። ያምላካችን እግዚአብሔር ስም ብሩክ ይሁን። የገባችሁ የክርስቶስ ኢየሱስ ሰላም ከእናንተ ጋር ይሁን። ወሪሰንታኒ አያኑ ዋቂዮ ሲኒዎችና ተበገነታን ዛሬ የምናየው የእግዚአብሔር ቃል አረከን ይላሉ ድቢ ዋቂዮ በወንጌል ሉቃስ ላይ ወንጌል ሉቃስ ምዕራፍ 17 አያ እስከ 30 ያለውን ለቆሰደማት ያንጋድ ሶደማት ሰጅል እና ያለን ኒላል ሉክ ቻፕተር 17 ቨርስ 23 በጌታ በኢየሱስ ስም አነባለሁ። መጀመሪያ ኢየሱስን ያልቀበት ብቻ ነበስ የሉቃስ ወንጌል ምዕራፍ 17 ቁጥር 20 እስከ 30 ፈሪሳውያንም እግዚአብሔር መንግስት መቼ ትመጣለች ብሎ ቢጠይቁት መልሶ የእግዚአብሔር መንግስት በመጠባበቅ አትመጣም ደግሞ እነዋት ወይም እነዋት በዚያ አይሉትም እነሆ የእግዚአብሔር መንግስት በመካከላችሁ ናትና አላቸው። ለደቀ መዛሙርቱም እንዲህ አለ ከሰው ልጅ ቀኖች አንዱ ልታዩ የምትመኙበት ወራት ይመጣል አታዩትም እነርሱም እነሆ በዚህ ወይም እነሆ በዚያ ይሏቸዋል አትሂዱ አትከተሏቸውም። መብረቅ በርቆ ከሰማይ በታች ካለ ከአንድ አገር ከሰማይ በታች ወዳለው ወደ ሌላ አገር እንደሚያበራ የሰው ልጅ በቀኑ እንዲሆናል። አስቀድሞ ግን ብዙ መከራ እንዲቀበል ከዚህም ትውልድ እንድጣል ይገባዋል። በኖህ ዘመንም እንደሆነ በሰው ልጅ ዘመን ደግሞ እንዲሁ ይሆናል። ኖህ ወደ መርከብ እስከገባበት ቀን ድረስ ይበሉና ይጠጡ ያገቡና ይጋቡም ነበር። የጥፋትም ውሃ መጣ ሁሉንም አጠፋ። እንዲሁም በሎት ዘመን እንደሆነ ይበሉ ይጠጡም ይገዙም ይሸጡም ይተክሉም ቤትም ይሰሩ ነበር። ሎጥ ከሶዶም በወጣበት ቀን ግን ከሰማይ እሳትና ዲን ዘነበ ሁሉንም አጠፋ። የሰው ልጅ በሚገለጥበት ቀን እንዲሆናል። በዚያ ቀን በሰገነት ያለ በቤት ያለውን ይቃል ይወስድ አይውረድ ይላል። በዚህ ስፍራ ላይ የምናገረው ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ፈሪሳኑ ብዙን ጊዜ የፕሮቶኮል ሰዎች ናቸው። ብዙን ጊዜ በቃ ወግ እንጠብቃለን ብሎ በቃ የአባቶችን ወግ አክሮ የያዙ ናቸው። ግን ከክርስቶስ ኢየሱስ ጋር ሰላም የላቸውም። ገሩ ክርስቶስ እጅ ነጋንቀባን የእውነት ዋልክ የሆነውን ሰዱጋታ ይሰን እግዚአብሔር ዓለምን የሚዳኝበት ዋቀዮቲን ብየለፋፈይሱዳ እግዚአብሔር ዓለምን የሚፈወስበት ዋቀዮ ግራንዲቲ ብየለፋፈይሱ በክርስቶስ ኢየሱስ ነው። ክርስቶስ ኢየሱስ እነሱ ግን ኢሳን ገሩ ከክርስቶስ ውጪ የእግዚአብሔር መንግስት መውረስ የሚፈልጉ ሰዎች ነበሩ። ክርስቶስን አልሞት ማዋቃ ወረራሉ ነበር ባደም ትሯን በራሳቸው ፍላጎት ፈዲ መታሳኒቲ በራሳቸው ዘዴ ተታፊዮ ፊሳኒቲ መንግስተ ሰማያትን የሚያገኙ ይመስላቸዋል። ተታፊዛኒ ሞቱ ማዋቃ ከንሳኒ ወረቆደቹ በርባደም ትሯን ከዚህ የተነሳ ከነራንገንቀይ እንደዚህ አሉ አቀስገራን የእግዚአብሔር መንግስት መቼ ትመጣለች አሉ። ሞቱማን ዋቀዮ ይሆን ፈጀራ ጌታ ኢየሱስ ክርስቶስ አጠገባቸው እያለ ጎፍታን ከኢየሱስ ዱብ ከሳኔ ጅሩ ፍጹም ሰው
ፍጹም አምላክ አጠገባቸው ያለ ራወቴ ዋቂ ቀን ስለ መንግስት የስለ እግዚአብሔር መንግስት ጠይቃሉ ወይ ሞቱማ ዋቃ ይሰጋፋት አለማስተዋላቸው ነው እንጂ ወናላቡዛን ይማለ የእግዚአብሔር መንግስት ተወካክ አጠገባቸው አለ በከቡ ሞቱማ ዋቃ ሳምቡኬ በማላቸው ቆሟል ግዱሳን ይጋበቴ ነው እሱን ባይፓስ አድርጎ ዘሎ እሳረደው ፈጣኒት የእግዚአብሔር መንግስትን ለመውረስ የምጥሩ ሰዎች ናቸው ሞተማዋቃ አሉ አፈራ ተጣፊ ጉራንቱራ ዛሬም እንደዚህ የሚያስቡ ሰዎች አይጠፉም አረድ ላይ ወርዋና ከናያደኝ አማን እንደፈለኩ በቃ መልካም ነገር ከሰራው ወና ጋር ይሆነ ጀደፊ ስራቱን ከተበቁ ይሆነ ረግ ክርስቶስን ባላመንም ይጻርቃለሁ ብለ የሚያስቡ ሰዎች ማለት ይሆነን ክርስቶስ ተመኑ ባደለኝ ፈየጀረኒ ወርያደኝ ክርስቶስን ባልመራ ይወርሳለሁ የእግዚአብሔር መንግስት ወርሳለሁ ብለ የሚያስቡ አሉ። አፉራዋ ቀየራ አንተ እንደገፈ ምን ሲዋኑ ማን ሞቱ ማዋቀ ይሆን አሉ ዳፍታታ ፈተን ነው። ሃይማኖተኛ ብቻ ከሆንኩ ይሆ ማን ማን ጥቀባት መንፈስ ቅዱስን ይግሮን አድርጎ አፉራው ቁልቁል ተፈጭራ ንወርሳለሁ ብለ የሚያስቡ ሰዎች አሉ። እንዴ አለ ጀረኒ ወሪ ተታታ ፈተን ነው። የእግዚአብሔር መንግስት መቼ ትመጣለች ብለ ይጠባበቃሉ። ሞቱ ማን ዋቀ ይሆን ወጀረኒ ወሪ ይገታን እስካሁን ድረስ አይሁዳውን አንገማት ወሪ አይውዲዳ ገና መስይ መጣል ብሎ ይጠብቃሉ። ገናትዩ ፈይዛን ኒዱ ፈጀራኒ ወሪ ገኒ ደውኪን መሲ ግን አዳኙ መጥቷል። ገሩ ፈይዛን ፈራ እነሱ ባላወቁ ሰዓት ቱዛኒን በኪን ባልገመቱ ሰዓት የሮዛንት እንትልማምን ባላሰቡት መንገድ መጥቷል። ቱዛኒ ያዴት ፈራ ዛሬም እግዚአብሔር መንግስት ወገኖች ፈረለጋ ሞቱማን ዋቃ ወይንም ደሞ እግዚአብሔር ነገር በቀመራችን አይደለም የሚመጣው ያደከኛ ድምት በሐሳባችን አይደለም ያደከኛ ድምት እንደ እግዚአብሔር ሐሳብና ፍቃድ ነው። አካ ያደዋ ቀዩ ፍደዋ ቀዩት በጣም ይገርማችሁ ወንባይ ስንቦ የእግዚአብሔር ስርዓትና የሰው ስርዓት ይለያያል። ኤሪ ቢ ሰሪ ነማዳ ሰሪ ዋቀዩ ሰሪ ነማዳ አንድም ጊዜ እግዚአብሔር በራሱ በሰው ሐሳብ መጥቶ አያውቅም። የሮ መጥቆ ቢለ ዋቀዩ ያደነማን ፈምቤ እግዚአብሔር ወደ ሰዎች የመጣውም ዋቀዩ ገረ ነማቀን ፈይ በራሱ ሐሳብን በራሱ ጊዜ ነው። የሮ ያደሳት በፈቀደው ጊዜ ነው። የሮ አየመት በፈቀደው መንገድ እግዚአብሔር ይመጣል። ከራየ ምራን ዋቀዩ ነው ሁሉ ጊዜ እግዚአብሔር ማለት ነው። የሮንዱ ማዋቀይ የሰው መንገድ ተከትሎ አያውቅም። ከራነ ማራው ድፈምበ ስለዚህ ካናፊስ እናስተው ኒውባን እኛም ደግሞ የዘመኑ ፋሪሳን እንዳንሆን መጠቀቅ አለብን። የጋኑን ሲሞ ፋሪሳው ተወረ በረከና ከታኒ በገቱን ጋሪ ክርስቶስን ከፍ ከፍ እናደርግ። ክርስቶስን ኦል ኦል ቀ የህይወታችን ማይከለ ኢየሱስ ይሁን። ጅረኛ ከኛ ግድገለስ ክርስቶስን አጠ የእግዚአብሔር ፍቃድ ይቆጣጠረን። ያኒ ዋቀየኑ ናሩን ፈት የእግዚአብሔር መንፈስ ይቆጣጠረን። አፉሪ ዋቀየኑ ናሩን ፈት የምናታችን እኮ አድነንም አመን ትገኛንም ባይሶ ክርስቶስ በእኛ ውስጥ ካለለ ክርስቶስ የኑ ከሰ እንጅራኔ ክርስቶስ በእኛ ህይወት ውስጥ ካልነገሰ ክርስቶስ ይሆ ጅረኛ ከኛ ጋር ተመሆነ በንግግራችን ክርስቶስ ካልነገሰ ጅረኛ ዱቢ ከኛ ጋር ክርስቶስ ይሆ ይመሆነ በህይወታችን ክርስቶስ ካልነገሰ ጅረኛ ከኛ ጋር ክርስቶስ ይሆ ይመሆነ የእግዚአብሔር መንግስት ማየት አይቻልም። ሞትማ ዋጋ ያርጉን እንደንዳ አይታሰብም እያደሙስ። ስለዚህ ወገኖች ካናፊስ ፍሮታ እኛም ኖስ ፋሪሳውያን እንዳንሆን እንጠንቀቅ። ወር ፈርሰታ ካንታኒ ወገጭን ጋሪ ወደ ሌሎች የተሰበከ ወደኛም አለ አገረ ፕራክቲስ ለለበማ አገረገኛ ፍስነ ይጀራ መጠንቀቅ አለብን። የገጩን ባይ ጋር የብሉክ ዳንን ከኢሳካ ኮሞፋ በክርስቶስ ኢየሱስ የነበሩትን ስለ ፋሪሳውያንን ብቻ አውርተን የምንጨርስበት ነገር አይደለም። ሰበራ ከኩ ሞፋሰነሳ ወር ፋሪሳውያን ሰነጀራን ሰዱባኔ ፍን ዱዋሚት ዛሬም የእግዚአብሔር ቃል ይመለከተናል። አረስ ዱቢን ዋቀየኑ ንስኑ ይላል። እንደ እግዚአብሔር ሐሳብና ፈቃድ መኖር አለብን። አከ ያደዋቀየ ትጅራቱን ንበርባትስ ጌታስ ክርስቶስ እንደዚህ አለ። ወፍታን ከኢየሱስ አጥተስ የእግዚአብሔር መንግስት በመጠባበቅ አትመጣ ማለት ሞቱማ ዋቀ እድገቱን ኢንፎርምድ እግዚአብሔር እየተገለጠ ዋቀየ ሙለቻ ሌላ መገለጥ ከፈለግን አስቸጋሪ ነው ወገኖች። አሁን ለተከብራ የበርባኔ እግዚአብሔር መንገድ ያሳየን ዋቀየ ቀራቱን ተጠቅመን መንገድና ያሳየን ካል ስለዘኝተን ካራኑ ተገርሲዮ ጀነደ ጎጎርዶ ታይቾ ምክራቱን ግዛር መንገስ አጥቶናል። ሰባምንሳ ዋቃ ቀራኑ ከነ ምክራቱን በቃሉ ላይ እንደዚህ ብሎ ተናግሯል። ሰባምንሳ ዋቃ ቢሰራ ተከተልልበት ጌታስ ክርስቶስ እንደዚህ ብሎ ተናገረ። ወፍታ ከየሱስ ተከተልልበት እኔ መንገድ እውነትም ህይወትም ነኝ አለ። አኒ ካራዳ ዱጋዳስ ጀ መንገድ ማለት ትምህርቱ ማለት ነው። ካራየቹኒ በርሰሳይ ክርስቶስ ኢየሱስ አስተምሮ ማለት ነው።
በርትተ ክርስቶስ ይጀምር ስለዚህ መንገድ አሳይቶናል ካናብስ ካራ ተገርሲ ሲራጭ ስለዚህ ሌላ መንገድ አሳየን ብለን መጸለይ የለብንም ካራፍ ካራ ደብራን ነገር ነገር ሲጀነ ካራ በክርስቶስ ውስጥ መሆን ያስፈልጋል ክርስቶስ ከሰጣውት ነው ወርቃ ከዛ ነው ማንንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል ነምም ተቀምለ ክርስቶስ ይወደ ጣለውት ሐራራጀ አሮጌ ነገር አልፏልና ይላል ጀረኝ ሞፉማ ደርደራይ አሮጌ ነገር እኛ ውስጥ አለ ጀረኝ ሞፋን ገሰጀ አዲሱ ኢየሱስም አለ ክርስቶስ አራይስ ከሰጀ ክርስቲና ፎግራ ያጋባ እንደዚህ በስጋ ስታይ ግራኝ ክርስቲና ማከራተሮ ላይ ገነ ሞላጅ ግን ጌታ ኢየሱስ ለተቀበሉት ግራን እንገባ ወሪ ክርስቶስን ፍረታን ጋሩ ገራ ወላለን የቄሳርን ለቄሳር እንሰጣለን ከቄሳር ታይ ከቄሳር ይብላና የእግዚአብሔር ለእግዚአብሔር እናሰረክባለን ወቀየ ወቀየ ይብላና ስለዚህ አንደናገርም ተናፍስ ገራ ወላል ሰው ወደ ክርስቶስ ኢየሱስ ሲመጣ ነምን ገራ ክርስቶስ ጋር ፈርፈይ አይደናገርም ገራ ወላል አይሳሳትም እንደጎጎር ወደ ተሻለ መንገድ መጣ እንጂ ገራ ፎዬ ደፈ ማለት ወደ ሌላ ቦታ አልመጣም ገራ ጉያ ደደ ብራ ደፈ ቢት የተሻለ መንገድ አዶ ፎዬ የተሻለ ህይወት ግረኛ ፎያ የተሻለ መረዳት ግረኛ ሁበና ሐራ ያለው በክርስቶስ ኢየሱስ ብቻ ነው በክርስቶስ ኢየሱስ ብቻ ነው ግረኝ ክርስቶስ ኢየሱስ ነው እንዚህ አለ አቀሰ ነው የእግዚአብሔር መንግስት በመካከላችሁ ናትና አላቸው ሞቱማን ዋቃ እስንግዶ ጅረጀ ምድር እቺ ምድር እኮ ያወቀች አይደለም ቢለፋቁ አንተ ቤት ቤተ ክርስቲያን የእግዚአብሔር መንግስት ወክል እንደሆነች እቺ ምድር አላወቀችም ቢለፋቁኒ ቤተ ወልዳን ክርስቲያናታ ሞቱማ ዋቃ በከቡቱ አከታይ ቢለፋን ቤት እግዚአብሔር ግን ወቀየ ጋሩ በመካከላችን አለ ግዱ ገኘጀ የእግዚአብሔር መንግስ ሞቱማን ዋቃ እነና እናንተ ናችሁ እስኒ ጥፊ አናጥ እግዚአብሔር ነገሰበት ዶን ዋቀየት ሞይ የእግዚአብሔር መንግስ አካል ነው ዶን ዋቀየት ሞይ በከቡ አዋቀየት የእግዚአብሔር መንግስ ተነገሰበት ሰው ነምኒ ሞቱማን ዋቃ ከሰጠ ሞይ የእግዚአብሔር መንግስ ያለበት ቦታ ነው ሞቱማን ዋቃ ዶጅሩ ላይቸው ዛሬም ጌታ ክርስቶስን አልተቀበላችሁ ሐራለ ክርስቶስን ወደ ፍረነ ጌታ ክርስቶስ እንደግል አዳኛችሁ ያልተቀበላችሁ ፋይሳል ቡከ ሰኒ ጉራታኒ ክርስቶስ እንደዚህ ነገር አሱ ሞኝነት መስላል ዋና ከሲው ጎውማ ተፈቃ መቀበልና ለመቀበል ራሱ ትርጉም የማይሰጣችሁ አሉ ፍራቹ ፍራቹ ዲሱን ለይ ከከንትላን ካንን ቀምኔ ቢለጅር ክርስትና ግን ክርስትና ትርጉም ያለው ህይወት መኖር ነው ትራኛ ይከቀው ጅራቹ ስለዚህ ወደ ጌታ ኢየሱስ ክርስቶስ ነው ካናፍስ ገራ ጎፍታ ኢየሱስ ወደ እግዚአብሔር መንግስት ነው ገራ ሞቱማ ዋቃ ቁጣ ሁለት መንግስት ብቻ ነው አለ በዚህ ምድር ላይ ሞቱማ ለመርዋጀ ለብየር ማለት ነው በመንፈሳዊነት አንጻር ማለት ነው ከራፉራት እንጀቻታ አንዱ የእግዚአብሔር መንግስት ነው ተቆ ሞቱማ ዋቃት ሌላ ደግሞ የሰይጣን መንግስት ነው ተቆ ሞቱማ ሰይጣናት የሰይጣን መንግስት ያው ይታወቃል ሞቱማ ሰይጣናን ይበቃ ክፋትን የሚያሰራ መንግስት አሚነ ካንደላሲ ሱራ አመጽን የሚያሰራ መንግስት አሚነ ካኖጀቺ ሱራ ደሚን የሚያፈስስ ይጋ ካንንጋላሲ ሱራ ምሰርቅ ካኒ ሃቱዳ ሌባው ለያርድና ለጣፋ ነው ይላል አቱን ቀሉዳ በለስ ካድ የሚያጠፋ ካንቀሉ ቀበለሱ እሱ ያለው በሰይጣን መንግስት ውስጥ ነው ያለው እኒ ጋሞቱማ ሞቱማ ሰይጣና ከሰ ይራይቂ በርግጥ አታው ማለት አንዳንዶቹ በአንዳንድ በሰለጠኑ ቦታ ላይ በተቆጥ ቆጥ ዶ ህግ ስላለ ዶ ሰር ጅሩት ሰዎች ሰውን እንዴት ነው አታክ የሚያደርጉት ነሞት ያጣምት ይነማ ሚት ሚት ወደንደው እንዴት ነው በወሬ በሐሜት አማቹዳን ኦዲዩዳን እንደዛ ማለት ነው አቀቀናቹ ሐሜት ማለት ነው አማቹዩ ለአብዛኛው ሰው ሐሜት ማለት አጥስውጭ አብዛ ለአብዛኛው ሰው ሐሜት አጥያት አይመስልም ማባየር አፊ ተራ ነገር ነው ማቃነ ማጥስውን አቁ ጥቡን ፈቃድ አቁማ ሰልፋር ፈቃድ ፈቃድ እንደፈለጉ በተለይ በጾም ለመጣ ምገርም ማለት ነው በጾም ወቅት ሰውን ያማሉ ባየነ መድቡ የሮጾም አፍሰገዳት ጾም አለ ይላሉ ግን ሰውን ያማሉ ኔ ጾም ነገሩ ጋሩ ነማማት በጣም አስቸጋሪ ነው ባየነ መደንቃ እንደዚህ አይነት ጾም በእግዚአብሔር ዘንድ አጸያፊ ነው ጾምን ያከሲራው ከቡከቲ አጸያፊ ነው እንደውም ሌላ ቃል የለም እንጂ ከዚህ የበለጠ ነገር ነው አጸያፊ ነው ወቀየ ቡከቲ ጭጋማ ምግራቱ ምግብን የጾሙ
አመጽን ካልጾሙ ማን ማን እግዚአብሔር እኮ የምታለል አምላክ አይደለም። አሚነ ዮ ይለገነተ ዋጋዮ ካናኒ እንጀወደም ያልተለወጠ ህይወት ብቻ ነው ትረኝን ጅጅረም ነጭ ክርስቶስ የምደሰትበት ክርስቶስ ቃይት ገመድ የተለወጠ ህይወት ብቻ ነው ኢየሱስ የሚፈልገው ኢየሱስ ካኒኒ በርባዱ ጅረኝ ጅረማ ጸሎት ከተባለ ጸሎት ካናና ዮ ተቀረና ጾም ጸሎት ከተባለ ጾም ጸሎት ጾም አምሰገደ ታናን ጾም ሰገደ አመጽ ቅልቅልለው አመነት መቁም በርባት ሳምት አመጽ ሁሉንም ነገር ያፈርሳል አመኒዋው እንደዲህ ልባችን መቀር አለበት ለጴንግን ጅጅረሙ ቀበ እንጾማለን ያን ያሶሚ ጾም ነጀ እንጸልያለን ያን እኚ ከጠና ጀጫ ለውጥ ከለለ ጅጅረምኔና እንጅር የከንቱ ካንቱነን ዋንግ ዋይን ባምኔ ዋን ቦይን ባምኔ ከዚህ እግዚአብሔር ጠብቀን ካነራ ወቀዩኑ ናየ አዎ እየ የውጭታን ውስጣችን መለወጥ ያስፈልጋል አላከኛቱን ታንከስከን ጅጅረሙ ቀበ ባህሪያችን መለወጥ ያስፈልጋል አዎ አማልከኛ ጅጅረሙ ቀበ ዝም ብለን ታሪክ ፋሪሳን እኮ በጾም እኮ ይታወቃሉ ወሬ ፋሪሶ ዳራ ጾም ሰገድ ሳኔ ትትበቀም እጃቸውን ይታጠባሉ ከሳኔ ለን ይቀጥ ሰዓትን ይጠብቃሉ ሰዓት ለን በጾም ጸሎት ጾም አፍሰገድ ሳኔ አስራትን በመክፈል ኩርኖቀ በዛን ዘመን እነሱን የምስተካከል ሰው አልነበረም ለምሳኔን ቅጣት ቢሮ ሰነገንጅ በሰዓት በመገኘት ሰዓት ይደነርገም ቤተክርስቲያን አርፍሎ ምን መስላችኋል እንዴ ወራ ፈታኒ እንደምን ወልዳ ወቃንጉ ያባታኝ እሁድ ከተባለ ምንም ነገር አይነኩም ሰንበት ጀናዋ ተቆጥም ቦታ ምንም ነገር አይነኩም ዋንነ ተቆጥም ልብሳቸው ለምንም ነገር አይነካም ወያ ሳንት ለምን ተቆጥም ልብሳቸው ታጠበ ወያ ሳይም ይጨማ የከበረ ነገር ይዞ ነው የሚመጡት ዋናው ፋታ ከበታኝ ሰንበትን በደም ያከብራሉ ሰንበት ስርት ከበጭ ምን ዋጋ አለው ማልገት ይከባ የዓለም እግዚአብሔር ዓለምን የጠቀለለበትን ኢየሱስ ክርስቶስን አልመረጡትም sa paisa via la fata Jesus in un franne ስለዚህ እኛም እንደዚህ እንዳንሆን እግዚአብሔር ጠብቀን እጣኑን ሰከሰከንታኔ ዋቀየኑ ናይ እግዚአብሔር ጠብቀን ዋቀየኑ ናይ ግብዝነት ህይወት ነው እነሱ ህይወት ጅረኛ ቅስማሊ አይቱ ለጅረኛ ሳንዲዳ ግብዝነት ህይወት ማለት ጅረኛ የተናገሩበትን አለመኖር ማለት ነው ጅረኛ ኦፍቶልማራ ወነዱበተን ትጅራቹ ኢሱ ለጆ አለመኖር እትጅራቹ ሊሱ ያስተምራሉ ግን በትምርቱ አይኖሩም ኒ ቨርሲስ ጋሩ ቨርሲስ ጥንጅራታን ሰውን መከራሉ ግን እነሱ ዛው ጸሉ ነሞተኒ ጎርስ ጋሩ ቺከ ሰጥን አልገማ ወደ ምድራዊ መንግስታት ስንመጣ ደግሞ ማለት ነው ገረሞቱማ ቢዬ አለፋ ካን ትየ ምን ያደርጋሉ መሰላችሁ ማልጎርስ ይፈቃት ሰው ስርዓት እንዲያከብር ያደርጋሉ ነምኒሴ ረካ የጉገሩ እነሱ ግን ለስርዓቱ ተግባሪ አይደሉም ሳንገሩ ሰርቼ የጉ ጀለጥኝ እንጅራን ለምሳሌ ባንዳን ካምፓኒዎች ውስጥ ማለት ነው ፈከኛ ካምፓኒ ተቆጥ ምን ያደርጋሉ ማኔጀሮችን ብንወስድ ማለት ነው ዮ ፈከኛ ፊዮራ ማኔጀሪ ፍራን ምን ያደርጋሉ መሰላቸው ማልጎርስ ይፈቃት ስራቱን ሰው እንድጠብቅ ሰረከንም ይኤ በጣም ጥራት ያደርጋሉ ባየ ተጣፍ ይጎር እነሱ ግን ስተገብሩ አናየው ሳንገሩ ወጅረሮ ሸኒ ነርጊ ይማት ግብዝነት ማለት ነው አከዛቾቹን ኦፍቶልማ ግብዝነት ማለት ነው ቶልማይቹ አንድ ሰው አልኮል ማለት ነው ነምይተቆ አልኮል አትጠጡ ይያለ ነምይተቆ ዱጋቲ አልኮል መጠጣ አትጠጡ ይያለ ነምይተቆ ዱጋቲ ግናጀቻ እሱ ግን አልኮል እንዳለ የሚጎነጭ ከሆነ ሄዶ ጋ ኦፊሳቲ ቢወረቀ ዱጋቲን ዱጋቴ እ ማለት ግብዝነት ማለት ነው ኩኒጋ ኦፍቶልማ ያልኖሩበትን ህይወት መናገር ጅረኛት ጅራን ነው በቾቾ የስ ሙላ ማለት ነው ማቁማ ፎርጅድ የሆነ ማለት ነው ዋን ሞ ስሪን ታይን ዱበ እኔ በጣም ገኘ በኢትዮጵያ ክርስትና ውስጥ ማለት ነው ክርስትናማ ኢትዮጵያ ከሰጥቲ ወንተና ዲቡ የክርስትና ስም ነው ያለ እንጂ ክርስትና በስሙ ነው ያለ ክርስትናማ ማቁማ ሳቱ ጅራ ማለት በህይወት የለም ጅረኛ እንጂ ኢትዮጵያ የክርስቲያን ምድር እንደዚህ እሺ አመት ምናምን እንደዚህ ብሎ ሲናገሩ ወከባስ ፈጥሩ የተሻለ ቋንቋ ሲናገሩ በቃ እንደምና አጣፍጦ ሲናገሩ በቃ ምንም ወደረ ለለች በኢትዮጵያ በአለም ምሳሌ ሆነች ሀገር ነው የሚያስመስሉት በኢትዮጵያ ከንጀራም ጥሩ ኮኒ ማቃ ክርስቲንም አራን ከምፔከምቴ ከነውጋኩማ ተማጅራቴ ሰይራውጋኩማ ተማ ቀንቀፍዱ ማቃራ
sirrit bare chifame afani nidubatama garuachi kesen jirtu min waga allo mal gatikama amasanya andalle amasanya ndaw amasanya yamasanya minch yonebet no blo blo menager ichalal burka menyati jechu mati yudanda betam migermachu endezi hono malet no ega kaste baye wasind kand minchilal burka toko gesa መልካምና መራራ ምንጭ ልወጣ አይችልም ቡርቃቶ ኮከሳ ጥያጣ ሚያም ባውንደንደ ወይ መራራ ነው ዮክነጣ ወይ ጣፋጭ ነው ዮክነም ሚያ የዘመኗ ቤተክርስቲያን ወልዳን ክርስቲያና በረከና እንደ ሐዋርያው ዘመን ክርስቲና አይደለችም አከ ወልዳ ክርስቲያና ሽብሬ ገሞታት እዚህ ይህ ማለት በጣት የሚቆጠሩ የእግዚአብሔር ቅሬታዎች እግዚአብሔር የከበራቸው እግዚአብሔርን የማይፈሩ ሰዎች የሉም ማለት አይደለም እጋይሮ ከስቴ ደሜድ በለም ዋቀዮ ሀብቴን ቀቡ አሉ ግን ጥቂት ጥቂት ናቸው ዋቀዮ ከን ባለካ ማን አበን ጀቱት እንደ ጅሮ ጋሩ ሙራስ ከብዛታችን አንጻር አይታዩም አካባቢናት ይነርገም ከብዛታችን አንጻር እነዚህ አይቆጠሩም ባይነ ከስት ገሩ ባይናን ይነርገም ሙራስ ተርካ ስለዚህ እግዚአብሔር ይርዳን ከናፍዋ ቀየኑን አገርጋ እግዚአብሔር የሚፈልገው ክርስትና እጋ ክርስትና ዋጋ ይበርባል ህይወት ያለው ክርስትና ነው ድረኛ ቀንቀብ ይበርባል የሰም ክርስትና ሳይሆን መቃ ክርስትና ማይቱን ታይን ክርስትና እንድንኖርበት ነው ክርስትና ማነከ ጅራኑቲ ሃይማኖቱን ብቻ ይዘን አመንቲዱ ዋቀበነ የሃይማኖቱን ፕሮቶኮል ይዘን አመንቲዱ ማማካራ አባነ ሰዓታ ክብረን ወደ ቤተክርስቲያን ይሄን ናሙስ መዛቀ በነ ነገር ወልደ ክርስቲያን ለቃ የእግዚአብሔር ሐሳብና ፍቃድ ካላገለገል ያዳ ፍዳው አቀዮ ይወይኒ ተያጅልኝ ለመንፈስ ቅዱስ ምቹ ካልሆን አፈረ ቁልቁል ላዮ የሚጀነ ልባችን የክርስቶስ ልብ ካልሆነ ለጴንገኛ ካን ክርስቶስ ይወይን ታ ውስጣችን ክርስቶስ ካልነገሰ ከሰገኘ ክርስቶስ ይወይሞነ ልብ በሉ ያዳንቀባ ዋጋ አስከፍለናል በቲናው ባስ በስሙ ክርስቲያን ነን መቃብል ለክርስቲያና ግን ለክርስቲና የምሰጥ ሽልማት አናገኝ ክርስቲና ፍቀንከንም በራሳን አርገን ዝም ብሎ በዚህ ምድር ላይ ሽልማት ብናገኝ ባናገኝም ችግር የለውም በየለፋን ረት በራሳን አርገን ሰርገቱ ባናው ግን ሰው መንግስት ሰማት ማጣት ይችላል ክርስቲና ካልኖረበት ለምኔ ዮ ክርስቲና ማትንጅራ ነታይ ሞቱ ማዋቀረ ቡደንዳ በህይወት ይያለን ግሬኛ ነው ትጅሩ ግዜ ይያለን የሮቱ ቀምኑ በክርስትና ካልኖር ክርስትና ማት ይወንጅራኔ ዋጋ አስከፍለናል ለቲኑ ባስ ሳይቹ ስለዚህ ካናፊስ እንደ ስሙ እንኖርበት አኮ መቃሳት ትንጅራን ክርስቲያን ከሆነ ክርስትና በውስጣችን መናገር አለበት ክርስቲያን የናታኔ ክርስቲያንማ እኛ ክርስቲያን ነን ብለ ጥሩምባ መንፋት የለብንም ምን ክርስቲያን ጀኔ ወሉላ ፉፉ ቀምኑ ድባቹ ቀባው ውስጣችን መናገር አለበት ክርስቲናችንን ከስገኝ ድባቹ ቀባ ወከባ ማፍጠር የለብንም ወጂው ሙንቀ ብዙአነ መጨፈለቅ የለብንም ሞተባ ይረጅቹ ውስጣችን ራሱ ክርስቲና ሆነ ይናገራል ከስገኝ እስ ራሱ ይናገር እስቲ እንንም ተበታሳ ድባቶ እጂ እም እናገር ስለለ ለዛ ነው ቆብ አብዛኛው ሰው ምጮው አናጋንም ነው እንዲካኒ እግዚአብሔር ከዚህ ይጠብቀን ወፍታን ካንተ ነው አይ ኢየሱስ ክርስቶስ ጌታ ነው ኢየሱስ ክርስቶስ ጌታ ለደቀ መዛሙርቱም እንዲህ አለ ከሰው ልጅ ቀኖች አንዱ ልታዩ የምትመኙበት ወራት ይመጣል አታዩት ማለት እርገሞታን አከሰረ ጉያት ለኮከሳ ጉያ ሲንበርባ አርጉ በርባ ደን ዝራ ገሩን አርግታንጀ እንደዚህ አለ ኖ በዚህ ወይም ኖ በዛ ይሏቸዋል አትሄዱ አትከተሏቸው ማለት አስዮ ግን አትጀሩ እንቅና እንወርደፊናስ ይህ ስለምናገር ስለ ክርስቶስ ኢየሱስ ምጻት ነው ኩኒ ወይ ማን ይደባታ ወይ ደፋ ጎፍታ ከኛ ይሱስ ለዳግም ምጻት ነው አሁን ደሞ ዴቤት ፈሳሉበት አይደጭ ብዙን ግዜ እናስተውል ሮባይ ኒው ባይ እግዚአብሔር በአንድ ግዜ ዋቀየረቶ ሺ ቀን እንደዚህ ይላል ሺ አመት እንደ አንድ ቀን ደሞ በጌታ ፊት እንደ ሺ አመት እንደሆነ እናስተውል ወገኖች ወጋን ኩምል ተቆ ዋቀየ ቡክቴ ተቀውያ ተቆት ሰጀት ውያን ተቆሞ ከጉ ወጋኩሞ ተቆ አቆ ወጋኩሞ ተቆ ሰጀት ያደጩ ከመን ፍሮቶ እናስተውል ወገኖች ይውባና ፍራታ አሁን በመካከሉ ስላለው ስለ እግዚአብሔር መንግስት የተናገረ አሁን ደግሞ የመጨረሻው መንግስት እንዴት እንደምጣቃለን ይናገራል ሞትማ ይሰግዱት ሩዱበቴ ቲሞስ ኡማራ ቲሞ አከሚን አከሞት ማኒ ማሞራው ወታ ሞት ኢየሱስ ክርስቶስ ጌታ ነው
ኢየሱስ ክርስቶስ ጎፍታ ለዘል መብረቅ በርቆ ከሰማይ በታች ካለ ከአንድ አገር ከሰማይ በታች ወዳለው ወደ ሌላ አገር እንደሚያበራ በለቀስ ይዋቀራ ትገራ ግተቆታ ቁማ በለቀስ እንደዛ ነው አከካናቸው ይታያል ማለት ነው ጌታ ኢየሱስ ዳግም ሲመጣ ኒያርገማ ክርስቶስ ጋፋ ዴቤር ፉጀቱ እንደዚህ ይላል አከሴ ራሱን በመከራን እንደሚሞት ከሄደ በኋላም ደግሞ ስለ ራሱ አመጣጥ እናገራል ረክናም ማለት ጀቹን ረክናም ቀን ግድራና ከዱ ደንደው ዴቤሞ አከፉ ደንደው ዱበታ ጀቹ የክርስቶስ ኢየሱስ አመጣጥ ማለት ነው የነው ዘመን ይመስላል የክርስቶስ ኢየሱስ ዳግም ምጽአት ዴቤር ፉን ጎፍታ ከኛ ኢየሱስ ከነው ዘመን ጋር ተመስሏል በረኖ ይወጅወል ፈከት በነው ዘመን ምን ነበር ወገኖች በረኖ ይማልቱ ትሬ ፕሮቶኮል ቆም ብለን እናስተውል አባኔ ላለሜ ክርስትና ማለት ክርስትናማ ጀቾኒ ቆም ብሎ ማስተዋል ነው አባተኒ ያዱ ቆም ብሎ አባተኒ ላል ቆም ብሎ ማስተዋል ነው አባተኒ ወጭ እንደዚህ ይላል አከተራ ነው ወደ መርከብ እስከገባ በቀን ድረስ ይበሉና ይጠጡ እኖ ያንጋ መርከበት ገለቲ ኒብጉ ኒያቶ ስትራንጀ ነው እኮ መርከቡ ለመስራ ብዙ አመት ፈጅቶበታል ነው መርከበ ለጉዳፊ ወጋባ የሰፈረት እንደዚህ ይላል አከተራ ነው ወደ መርከብ እስከገባ በቀን ድረስ ይበሉ ነበር ነው ያንጋ መርከበት ገለቲ ኒያቶ ትራኒየ መብላት አለ ያቾ እንጅራ መጠጣት አለ እጉ እንጅራ መግባት አለ ፎድስራ መግባት አለ መጋባት አለ ሄሩ ምን ስለጅራ ትራ የጥፋት ውሃ ግን መጥቶ ብቻን በዲሳ ሀገር ሩፈይ ሁሉ እስኪ ያጠፋ ደስ እንደዛ እንደዛ ያንገበለሱ አላስተዋሉም ይኑባን ጣም ይገርማችሁ ባየዋስኝ አላስተዋሉም ይኑባን እንደዙም የክርስቶስ ኢየሱስ ምጻት ሲመጣ አከስማ ቁፊ ጎፍታ ከኛ ኢየሱስ ሲዘረጋ ሰዎች እንደፈለጉ ያደርጋሉ ለምን ዋን ወበርባዴ ወጀታ ይበላሉ ይጠጣሉ ንኛቱ እንደፈለጉ ይኖራሉ እንደፈለጉ ይናገራሉ ንኛቱ ንድጉስ አቆ ወበርባዴ ንትስዱበት እንደፈለጉ ይሆናሉ አቆ ወበርባዴን ተው ግን የመጠፋቸውን ቀና አዋቁም ያበድሳ ነገር ወን በቀን ጌታስ ክርስቶስ መጣቆ ሰው እንደዚህ ምድር ላይ አብሮ እኩል እንደምኖር አይደለም ወፍታን ከ ኢየሱስ ይረዱፉ አቆናማማ ወልቀጣ ጅራታ ጅራ ነምት እንደዛ አይደለም ሁለት ሰዎች ወደ ሁለት ጎራ ይከፈላሉ የሮሰላተንም ዲዮ ለማትራም እረኛ በጎችን ከፍየል እንደምለይ ሴኔ ሬቲ ፎላክ ማደባስ በግራው በክርስቶስ ኢየሱስ ግራ የሚቆሙ ሰዎች በፍየል የሚመስሉ ናቸው ከራብ ታረሩ ታበታኒ ወራ ረቲት ከምፈከፈ ማኒ በቀኝ በኩልም የሚቆሙ ደግሞ በበግ ተመስሏል ወሪ ምርገረን አበታኒ ሞላት ፈከፈ ማኒ ወደንም ጠላ ሰው ለሁለት ይከፈላል ጋጃለን ጅብን ለለ ለምን በከለ መትራም ባልና ሚስት ራስ ለሁለት ይከፈሉ ይችላሉ አትመና አባመናለ በከለ መትራም ወደንደው አንዱ ሌላ ቦታ አንዱ ሌላ ቦታ ሊሆን ይችላል ተቆ በከብራተው ደንዳ ተቆ በከብራተው ደንዳ ያው በሰሚም እንደዛ ወሰዱት አከስማ ጋር ማቲስ አከስማ እዚህ ጋር ለያል ማለት ነው ለሚያደጋ አረባ አይደለም መለየት ይሆናል ገርገር በውት ማጥ ፈልጭ መለየት ይሆናል ገርገር ሂራሙ አጣ አይደለም ረክም እንጂ አሳዳ አይደለም የምሰደሰው አይደለም ለሚያሪያት እንጂ ለሚያረሙ እንጂ የሚያለቅሰለም የሚያስለቅሰለም ለሚቦስ እንጂ ለሚቦስ እንጂ መጨረሻ ላይ በጋንም ሰዓት ውስጥ የሚገቡ ልክሶና ጥስ ማፋጨት ይሆናል አይደል በዛ ስፍራ የሞቱ መረጥቲ ነሞኒ ሞቱማ ዋቀየን አለ ልካንቀሩ ቦታ ኃይለኛ ጮት ሆናል እየጉዳታ ልክሶና ጥርስ መፋጨት ይሆናል ወይቻ ልካንቀሩ ውስጥ ወይኔ ባልፈጠር ማለት ይሆናል ኡቱኑ ማብነ ታይጀቱ ድሩ ባልፈጠር ይሻለኛል የሚሉ ሰዎች አሉ ኡቱኑ ማብነ ታይና ወይ ትረጀቱ ድሩ የማይቋረጥ እሳት አብደዳን እንጂ የማይሞት ትል አለ ራሞ እንዱነጅር የእግዚአብሔር መንግስት ለማይገባ ሰው ነምኒ ሞቱማ ዋቀት እንደ አደገኛ ነገር ነው መጠብቀው ዋና በላጭ ማት ይገታ የዚህ ምድር ሰው እንኳን በሞት ሊገላገል ይችላል በየለፋ ጅረኝ በየለፋ ካን ለዱአን ያላበው ደንዳ ገሩ ግን አተማኒ
የእግዚአብሔርን የጋለምን እሳት ግን በዛ ማምለጥ አይቻልም አብደ ወዲ ሳገር ኮና በውን በውን ደዳ እኛ ግን ይሄን ምን ሰብከው ቃል ካንዱበን ሩፒ ካና ግዜ ያለን ወደ እግዚአብሔር መንግስት እንመለስ ኦ ቱ የሮቀም ገረመውቱ ማዋቃት ዴቪድ ዝም ብለን አንድከም አልብኔ እንደጠቡን ቀም ከመቅበዝበዝ ህይወት እንውጣ ትረኝ ጆርማ ከሳኒ ወደ እግዚአብሔር መንግስት እንመለስ ገረመውቱ ማዋቃት ዴቪድ ቀኑ ሳለን ወደ እግዚአብሔር እንሩጥ የሮን ቱ ጆርገር ጎፍታት ዴቪድ ወደ ጥፋት መንገድ አንጓዝ ግሬ ካባ ዲሳረን ዴቪድ ለራሳችን ብለን ኦፊከኛ ጀነ ትልቅ ፎይታ ማግኘት ከፈለግ ወቆና ጉዳ አርገቹራ የዘላለም በረከት ማግኘት ከፈለግ ኤብ በረበር አርገቹ ዳ ወደ እግዚአብሔር መንግስት እንምጣ ገረሞትማ ዋቃት ንገፍ ከእግዚአብሔር ጋር ንስማማ ዋቃዮ ጅወል ይገል የሰይጣን ተላላኪ እንዳንሆን እርገምቱ ሰጠናታ ወንቀም የሰይጣን እጅ እንዳንሆን አርከ ሰይጣናታ ወንቀም የሰይጣን አንደበት እንዳንሆን አረበ ሰይጣናታ ወንቀም የሰይጣን እግር እንዳንሆን ሚለ ሰይጣናታ ወንቀም የሰይጣን ተቃዋሚ እንሆን ሰይጣና ምንም ተውቀም ከእግዚአብሔር መንግስት ጋር መስማማት ያስፈልጋል ሞቱማ ዋጋጆ ሊገሉ ነው ከመንፈስ ቅዱስ ጋር መስማማት ያስፈልጋል ወራቁቁሉ ጆ ሊገሉ ነው ባርባት ከእግዚአብሔር ጋር አብረን እንኑር ዋቀዮ ወጅን ጅራቱን ነው የእግዚአብሔር መንፈስ በእኛው ጽረፍ አፍሩ ዋቀይኑ ከሰበቀቹ ቀባ አንደበታችን እግዚአብሔር ይቀድስ አረበከኛ ዋቀዮ ልባችን እግዚአብሔር ይቀድስ ኦ ለጴከኛ ዋቀዮ ቁልቁልስ ክብር ለእግዚአብሔር ይሁን ዋቀዮ ትብብናቶ ኖይና በሰዎች ብቻቸው እንደዳኑ ኖይ ፊማዲሳ ኒ ቆባድ ሙሳኒ ዛሬ መርከባችን ማን ነው ሐረጋ መርከምኒ ከኝ አሉ ነው ግቢዋ ቀዮት የእግዚአብሔር መንፈስ ነው አፍሮዋ ቀዮት የጌታ ኢየሱስ ክርስቶስ ነው ጉፍታከኝ ኢየሱስ በቃሉ መኖር ነው ግቢሳት ግራጭ እንደ ቃሉ መኖር ነው ከግቢሳት ግራጭ እንደ ሐሳቡ መመላለስ ነው ከያደሳት ረደቡ ከእግዚአብሔር መንፈስ ጋር መስማማት ነው አፍሮዋ ቀዮት ይልጋሉ ክርስቶስ በእኛ ውስጥ መኖር ያስፈልጋል ክርስቶስ ልጅ ያጅራችሁ መራ እኛ ደግሞ በክርስቶስ ውስጥ መኖር ያስፈልጋል ደግሞ ክርስቶስ ልጅ ያጅራችሁ ነው ባጭስ እንደዛ ስንሆን ሮቀስታን ይፎታ እናገኛለን ወቆና ነው ያርገን ክብር ለእግዚአብሔር ይሁን ዋቀየ ፍልፍና ታው እንደዚሁ አከስማስ የጌታ ኢየሱስ ክርስቶስ ዳግም ምጽአት የቤርፉ ጎፍታከኛ ኢየሱስ ከሎጥ ዘመን ጋርም ይመሳሰላል በረሎት እጂ ሶልፈከፋ በሎጥ ዘመን ምን ነበር በረሎት ማትቱሬ ሎጥ ከሰዶም በወጣበት ጊዜ ይላል ሎጥ እጂ ሰዶም ከሰዶም ከሰማይ እሳትና ድን አብዲዋ ቀራይ ሮቡ ዘነበ ይላል ሮቤ በጣም ገርማ እሳትና ድን ሰልፈር ነው በጣም ፖይዝነስ የሆነ ነገር ነው ዘነበ አብዳ ዋቀራ ሮቤ ዋንጥማ በዛን ጊዜ ሰዎች አመጽ ነሰሩበት ነበር በረሰና ከሰና ሞን የሚነው ወጀ ሶች በአመጻቸው እግዚአብሔርን ያናደዱበት ዘመን ነበር በረሰና ከሰና ሞን የሚነው ወጀ ዋጋዩና የሰዎች አመጽ እግዚአብሔርን እሳትና ድን እስከሚያዘን ድረስ አደረሰ በረሰና ከሰቲ ነሞን የሚነው ሳኖ ጀተን አብዲኮ ዋቀራ ሮቡ ጎዴ በነው ዘመንም ሰዎች በራኖ ይተሰቁ ማለና ነሞን የሰዎች አመጽ ምንነማ እግዚአብሔር የክፋትን ውሃ እንዲያጠፋ አደረገ እንዲያመጣ አደረገ ዋቀየ ብቻን በዲሳ ከፊዱ ወድ በሎት ዘመን ስንናገር በረሎ ጥትስ ወይ በረሎ ተሰረዱባን ሰዎች ምን ያደርጉ ነበር ይላል ነሞኒ ማል ጎድ ትራንጀራ መብላት መጠጣትም አለ ኡጉኛቱን ይጅራ አለ ይጅራ ሰዎች ይገዙም ይሸጡም ነበር ነጋዴዎች በዛል በዛን ጊዜ ነሞኒ ኒ ቢቱስ ኒ ጉርጉር ስትራኒ ሎት ዘመን በረሎት ጌቹራ ባሁን ዘመን እኮ ነጋዴ ነው የሚበዛው አይደል በረከና ስሞ ያው ደልዳል ተተት ባየታቸው እንደዛው ዘመን ነው መስለኝ አቆ በረዛና ተፈቃር ከዛ ሁሉን ማጠፋ ይላል ሳምቦለ ሁሉ ማምባለይሰ በጣም ይገርማችሁ ማምባየስኝ ይተክሉም ነበር ችግኝ ተከላም ነበር ሰዎች ይተክሉ ነበር ይላል በረሰና ከሰተ ነሞኒ ድርቅ እንዳይመጣ አሁን ሰዎች ችግኝ እየተከሉ ነው ወጊና ካልፈ ነው ቢጥልቶ ታኒ ዳቡ አቁም በረሰና ይውግን በረጋ ችግኝ ማትከል ይቻላል ቢጥልቶ ዳቡ ኒ ደንዳማ መብላት መጠጣት ይቻላል ጉግኛቾን ኒ ደንዳማ መሸጥ መለወጥ ይቻላል ጉርጉሩን ጅጅሩን ኒ ደንዳማ ነገር ግን የእግዚአብሔር መንግስት በዚህ ማውረስ አይቻልም አይጋ ሞትማ ዋቃ ካናል አሉ እንደንዳም የእግዚአብሔር መንግስት ማውረስ የምቻለው ሞትማ ዋቃ አሉ እንደንዳሙ በእግዚአብሔር ፈቃድ ውስጥ መኖር ነው ሀየማ ዋቃ የከሰ ግራጭ ለዛ ነው
ከና ጌታ ሆይ ጌታ ሆይ ምለኝ መንግስተ ሰማያት የሚገባ አይደለም ለን ጎፍታ ጎፍታ ከንጀር ሞቱም አዋቃት ከንገል ምትይጅራ ብዙን ጊዜ የነን ቃል የምትጠቀሙት የሮባዬ ልቤ ከና ከን ፈየደማ በአመጻው ውስጥ ያሉ ሰዎች ናቸው ረክና ቅዱሳንን ለመጥላት ማለት ነው ምን ከሰው ረጅራን ጅበቁል ቆሎታ ግን ቃሉ ግን ትብጭ ገሩ በጽድቅና በእውነት የተነገረ ቃል ነው አጀልም ማራን ሩጋራ ከደበተም ሁሉ ነገር አገባባለው ወንዲ ዶጋ ሁሉ ነገር ቦታ አለው ወንዲ ዶጋ ሁሉ ነገር ጊዜ አለው እንዲ የሮቀ ስለዚህ እግዚአብሔር እርዳን ዋቀዩን አግርጋ የእግዚአብሔር መንግስት በመጠባበቅ አትመጣም ሞቱማ ዋቀዩን እሱ እግራንፉ የእግዚአብሔር መንግስት ሞቱማ ዋቀ ጌታ ኢየሱስ በመድር በተመናረሰበት ዘመን መጥቷል ጎፍታ ከኢየሱስ ብየ ለፈረደ ዛሬ ምን ሰብኮ እሱ የኢየሱስ መንግስት ነው አረሲ ምን የዛ ቀጣይነት ያለው መንግስት ነው አረሲ ስማቱ ለለበ ማጀር ጌታ ኢየሱስ ደግሞ ዳግም ይመጣል ኢየሱስ ክርስቶስ ዴቤ ኢየሱስ ክርስቶስ ዳግም ይመጣል ኢየሱስ ክርስቶስ ዴቤ ኢየሱስ በርግጥ ይመጣል ኢየሱስ እጉማን ይንፋ እውነተኛው ነው ውሸተኛው ሊለይ ሰባ ወጋ አደባሱራ ትክክለኛና ትክክለኛ ያለውን ለመለየት ሰስሪብ ስሪ እንዳይና አደባሱራ በጎችና ፍየሎችን ለመለየት ረቲ ዳፊ ኦላ አደባሱራ ለያንዳንዱ ሰው እንደዋጋው ልሰጥ ነማውንዱ ማፈከከው ጅሰጥከኑ ቢ ኢየሱስ ይመጣል ኢየሱስ ይንፍ ኢየሱስ ይመጣል ኢየሱስ ይንፍ የሰው ልክ የሚያቅ ዋንቲ ነማፍ ገቲ ነማከን ትክክለኛ ፍርድ የሚመጣ ኢየሱስ ትክክለኛ ፍርድ ያለው ኢየሱስ ፍርድ ስሪ እንከኑ ኢየሱስ በርግጥ ይመጣል ስማሩ ጋር እንፋ ስለዚህ አናፊስ ተዘጋጅተን እንጠብቅ ቆቆም ነን ይን አሜን ጸልየና በቃለ ካላነጥ ሞት የሰማይ ምድር ጌታ አባቶ ተባረክ አሜን ጎፍታዋ ቃልፋ ኡፋ አሜን ሁሉ ቢቄ ካኑ ፈርግጤ ቅዱስ ቃል ይላከልን አሜን ሃሌሉያ አሜን ክብር ተመስገን አሉን ላከ ፈወሳቸው ከጥፋታቸው አዳናቸው ይላል ቃል ቃል ከጥፋት ያድናል ሃሌሉያ ድብንኬ በዲሰከይ ሰነማባሳ ዱአከይ ሰነማካሳ ሃሌሉያ ዱአ መቃዋ መካሳ ኪዳማሳራዲያ ሃሌሉያ ሰዱ አቦለከይ ሰዋመካሳ መቃሳት ይዋማ ዱብን ሰገለ ኩናረጅረኝ ዱአከይሳ አለ ዱአከይሳ ከራ ዱአከይሳ እንነመደብሱ ኢየሱስ ክርስቶስ ሞቱማ በረበራት ሰነመገልጩ ኢየሱስ ክርስቶስ ዱዓ ከኤራ ዱዓ ነመካሳ አሜን ሃሌሉያ አሜን ኢየሱስ ክርስቶስ ሞቶ ሞተን ድል አድርጎ የተነሳ እያንዳንዱን ያመኑን ሁሉ ከሞት ያስነሳል አሜን አሜን መንግስቲ የት ነው እዛ ነው እዚህ ነው አይባልም መንግስቲ በማከላችን ነው ሃሌሉያ ስለ መንግስቲ የሚናገር ስለ መንግስቲ መንገድ ምስጥር የሚናገር ቃሊ ነው ሃሌሉያ አሜን የሰማይና ምድር ጌታ አባቶ ያንዳንዱ ስጋ ለባሽ ሰው ልጅ ወደ ቃሊ ልብ እንድሉ ወደ ቃሊ እንድመለዱ እንድመለሱ ማስተዋል ለስጋ ለባሽ ሁሉ እንድሰጣው ጸልያለሁ እንድንመለስ ወደ ቃሊ ማስተዋል ሲጣል ደርብ ቢከትኑ ዴቪስ ሞቱማንከ እሰጅረ አስጅረት ጅረቱን ታይ ሞቱማንከ እሰከጅሩ ከነመትደበት ገርዱብ ቢከትነ ምሁንዲ ፎንከሩ ፈደ እንደከደቡ መንካ ኢየሱስ ክርስቶስን ሰሙደቡ ሰሙዶት ነመደብስ ዋቀራቲ ነመፎን ፈደ እንደማፍከን አሜን ዱብ ቢከነኑ ወየብስ እሄን ቃል ባርክልን የሰማይ ምድር ጌታ አባቴ ሆይ ሁሉ ጊዜ እንድንታዘዝ ከመንግስቲ ውስጥ እንዳንጠፋ በጌታ በኢየሱስ ጠብቀን አሜን ተመልሰህ ስትመጣ በክብር አንተን በፍቅር አንተን እንድንጠብቅ በክርስቶስ ስም እርዳን አሜን ዴቪቴ የሞት ልፍቱ ቻለላን ከበጃን አከሲየገን ዶገኘቱን ገጥሲን ወረቀ አበተን ሞቱማ እሺ አትፍተብራችሁ ደንደስ ወልዳ አቲ እሺ ፍራችሁ ደንደስ ሰን ዱበርቲሽ ቆፕ ኦፍ ተሰን ሰገለን ከከዱበቱት እሺ ሙሽራሰን ታኔ ከሲየኑ ንገርጋር አንተ ተመለስ ተመታስ ምትወስደው ሙሽራውንን አንተ እንድንጠብቅ አቲ ኢርሰም ስሮታ ተየሙ ድፍቱ ንስርቲ ታኔ አቀሲየኑ ንገርጋር አሜን
ሃሌሉያ ሙሽራው ሲመጣ ሙሽርቲ አንተ እንደምትጠብቅ ሆነ ቤተ ክርስቲያን ቅዱሳን ሁላችን አንተ እንድንጠብቅ እርዳን ስለምታደርግ ተባረክ ተመስገን ስለ ቃሊ ደግሞ ጌታ መንፈስ ቅዱስ ተባረክ እኔም ተላሚ ቀናክፉ መንፈስ ስለ ቃሊ ስለ መንግስት ሲነገር የሚጠላ የመንግስት ጠላት የዲያብሎስ መንግስት ለዘላለም ዓለም የተገለበጠ ይሁን ክብሪ ገለት ሞቱማን ሰይጣናን ሞቱማ ግዲ ዲነታ ኢማካ ክርስቶስ ጀስን ገንገለገለ ሃተው አሜን እግስ ትራንስ ቦንከ ሁንደከኛ ዱካ ሃተው አፋማራ ይሮከኛ ፍራት ቀሪ ዘመናችን ይተረካ በጌታ በኢየሱስ አሜን የአብርሃም በረከት የቢ አብርሃም የኢሳቅ በረከት የቢ ኢሳቅ ያዕቆብ በረከት የቢ ያዕቆብ ዮሴፍ በረከት ኤቢ ዮሴፍ የነቢያት በረከት ኤቢ ራጃ የሐዋርያት በረከት ኤቢ ርገሞታ የጌታችን ኢየሱስ ክርስቶስ በረከት ኤቢ ጎፍታኬ የመንፈስ ቅዱስ በረከት ከሁላችሁ ጋር ይሁን ኤቢ አፍረቁልቁሉ እንደገሳ እግዚአብሔር ጠብቃችሁ ዋቀዩ ስናየ እግዚአብሔር ፍቱን ወደኛ ወደናንተ መልስ ዋቀዩ ፍለሰግ ሰላሙን ይስጣችሁ ነጋይስኒ አምላካችሁ እግዚአብሔር እንደምባላ ሰዓት ነው ከፊት ለፊታችሁ ይወጣ ዋን ከሰን አከበደታ በስንድርሃ በአብ ካባት በወልድ መቃድ በመንፈስ ቅዱስ አፍረቁልቁሉ አንድ አምላክ ከዘላለም እስከ ዘላለም ድረስ ከትውልድ እስከ ትውልድ ድረስ አሜን አሜን ለሆነው አሜን አሜን ስለደረም እግዚአብሔር ቢፈቅ ብንኖር ዋቀዩ ጀሪ ወጅራ ሌላ ጊዜ እስከምንገናኝ ድረስ የእግዚአብሔር ጸጋ ይብዛላችሁ ይላል ሻሎም ብለን እንሰናበታችሁ ይያ ብራንክ ወለገሩቲ ነገር አንስ እንደነጥ